ሳሮን ከብከባውና እድላዊ ተጋረደው በሜሪላንድ ዩኒቨርሲቲ ቦልቲሞር ካምፓስ የሁለተኛ ዓመት ተማሪዎች ናቸው። በመጀመሪያ ዓመት የትምህርት ዘመናቸው በገቡበት ዩኒቨርሲቲ ውስጥ ከተለያዩ ሀገራት የመጡ ተማሪዎች ልዩ ልዩ ዓላማዎችን በማንገብ ቀድሞንም በትምህርት ቤት ውስጥ በነበሩ ማህበር ውስጥ ሲሳተፉ ቢያዩም እነሱ ግን በተለምዶ ኢሳ እየተባለ የሚታወቀውን የኢትዮ ኤርትራውያንን ባህል የሚያንጸባርቅና በትውልደ ኢትዮ ኤርትራውያን ተማሪዎች የተመሰረተ ቡድኖችን ለማግኘት በሚያዘጋጇቸው ስብሰባዎች ላይ ለመሳተፍ እጅግ ብዙ ርቀት መንዳት እንደነበረባቸው ይገልጻሉ። በቅድሚያ እድላዊት ጋረደው ዘኞች ኮሌጆች እዚህ አሜሪካን ውስጥ በአብዛኛው ላይክ የነጭ ወይም የተለያዩ ላይክ የሌሎች ኤትኒክ ግሩፖች ና ላይክ ዶሚኔት የሚያደርገው እና እኛን የሚመስሉ ሰዎች ብዙ ላይክ እናገኛለን ብለን አላሰብንም፣ ቱ ቢ ሆነስት። እና ስንመጣ የኢሳ የሚባል ኦርጋናይዜሽን እንዳለ እናውቃለን። እኛ ከኛ በፊት ለብዙ አመታቶች የነበረ ኦርጋናይዜሽን ነው፣ ግን በኛ ላይክ ፍሬሽመንት አመታችን ላይ ይሄን ክለብ አላየ ነው። ብዙ ኢቨንት ላይክ ዝግጅቶች አያደርጉም፣ ስብሰባ ምናምን አይኖርም። እና የተለያዩ ሌሎች ትምህርት ቤቶች ግን ሲያደርጉ እናይ ነበርና ወደ እነሱ እየሄድን ላይክ ምንድን ነው እንሳተፋለን፣ የእነሱን ኢቨንቶች እንሳተፋለን። እና ሁሌ ስንመለስ እናስባለን፣ ለምን ላይክ የኛ ካምፓስ እንደዚህ አይኖረውም? ለምን እንደዚህ ነው? ከዚህ ካምፓሳችን ላይክ በጣም ከሌሎች ትምህርት ቤቶች ሩቅ ነው። ረጅም ሰዓት የነዳን ላይክ ወደ ዩኤምዲ ኮሌጅ ፓርክ ወይም ደግሞ ላይክ ታውሰን ምናምን ረጅም ሰዓት የሄድን ላይክ አተንድ እናደርግና በጣም ደስ ብሎ እንመለሳለን። እና የኛ ለምን እንደዚህ የለውም ብለን እናስብ ነበረ። ይሄ ነገር ታዲያ ሀሳብ ብቻ ሆኖ አልቀረም። ሁለቱ ጓደኛሞች ዩኒቨርሲቲውን በማስፈቀድ በትምህርት ቤት ውስጥ ያሉ ኢትዮ ኤርትራውያንን ባህል የሚያንጸባርቅና ከዛ ማህበረሰብ የሚወጡ ተማሪዎችንም የሚያሳትፍ ማህበር መሰረቱ። ሳሮን ክብከባው የማህበሩ ፕሬዚዳንት ናት። ኢትዮጵያንና ኤርትራን ለማካለል የፈለግነው ምክንያት ምንድን ነው? ባህላችን አንድ ነው። ሁለት ዲፍረንት አገሮችን ብንሆንም ራሱ አነጋገራችንን፣ ሪሌሽንሽፕ ቤተሰባቻችንንም አንድም ናን መጀመሪያም አንድም ስለነበርን አሁንም ባህላችንም አንድ ነን ብለን እና ጥሩን ነገር ወሳስደን ለመንበራቻችን ሁሉ ማዘጋጀት ጀመርን። እና ደግሞ የሚመጡት በየሳምንት እሷ እድላዊት እንዳለችው በየሳምንቱ ስብሰባ ይኖረናል። የሚመጡትም ራሱ ኤርትራኖችም ኢትዮጵያኖችም ብቻ አይደሉም። አንዳንድ አፍሪካን ካንትሪዝ የሚመጡት ልጆች አሉ፣ እዚህ ሀገር ነጮችም አሉ። በቃ ባህላችንን እያዩ ደስ ላቸው ሁሉ እየተሳተፉ ጥሩን ነገር እያዩ የሚመጡ ማለት ነው። ሳሮን ማህበሩ የሚሰጣቸውን አገልግሎቶች ጨምራ ታብራራለች። ኢሳ የኛ እንደ በቃ ህልማችን ምንድን ነው? በየሳምንቱ አትሊስት 2 ሰዓትም ቢሆን የኛ ጋ ይመጣሉ። ጨዋታም ቢሆን ወይም አንዳንድ ጊዜ ደግሞ ቡና ታይም የሚባል እንትን ዲስካሽን ቤስ የሆነ ስብሰባ አለን። እሱ ደግሞ አንዳንድ ጊዜ እንጠይቃቸዋለን፣ ሀይምሯችሁ እንዴት ነው? ደህና ናችሁ? የቸገራችሁት ነገር አለ ምናምን ብለን በየጊዜው ቡና ታይም እድሽን እያልን እየቀያየርን በቃ እንደዚህ እንደ ጥያቄና መልስ ምናምን እንድንጠይቃቸው ጥሩ ናችሁ፣ የት ናችሁ ብለን እናስካሄዳለን ማለት ነው። እና እሱም አለን። ከዛም በኋላ ከዛ በስተቀር ደግሞ እንትን ኢቨንትም አለን ትላልቅ ሌሎችም ትምህርት ቤቶችም ኢንቮልቭድ እንዲሆኑ ዌይን አድቫንስ አድርገን ቀኑን እንትን ሰት አድርገን ፕሮሞት አድርገን ይመጡና ወይም ካሪር ኔትወርኪንግ ኢቨንትም ይሆን ይሆናል። ካሪር ኔትወርኪንግ ስተረጉሞ ምን ይሆናል? የስራ ትስስር የስራ ትስስር አይነት ዝግጅት እናደርገውና ቬሪየስ ፕሮፌሽናልስ ዶክተርም ቢሆኑ ሎየሮችም ቢሆኑ ምናምን ከዚህ በፊት ላስት የር ስፕሪንግ ሴሜስተር አዘጋጅተናል። ማህበሩ በአሁን ሰዓት 100 በላይ የሚሆኑ አባላትና በጎ ፈቃደኛ ተሳታፊዎች አሉት። ይሁን እንጂ ማህበሩን ማቋቋምም ሆነ ሌሎች እቅዶችን ማስኬድ ቀላል እንዳልነበረ ወጣቶች ይገልጻሉ። ማህበሩ በአመቱ አጋማሽ ላይ በመመስረቱ የተነሳ ለማህበራት የሚሰጠውን ሙሉ በጀት ባይደርሰውም በተለያዩ መንገዶች ግን ገቢ እንደሚያሰባስቡ የማህበሩ ምክትል ፕሬዚዳንት እድላዊት ታስረዳለች።
አዘጋጅቶት ነበራችሁ ራሳችሁን ስታስተዋውቁ ነበርና የተለያዩ የገቢ ማሰባሰቢያዎች እንደምታደርጉ ላይች ያለው እንዲሁም ደግሞ ያንን ገቢ ድጋፎች ለተቋማት ድጋፎች ታደርጋላችሁና እስቲ ለምን አይነት ተቋማት ነው ድጋፍ የምታደርጉት? ምን ላይ ነው ያላችሁት? እሱን ንገሩ። ኦኬ፣ መጀመሪያ ስንጀምር ቅድም እንዳልኩት አብዛኛው ፈንድሬዘሮቻችን ብር የማግኛ ምንጫችን አንደኛ ትምህርት ቤታችን ነበረ። ትምህርት ቤታችን ፈንድ የሚሰጠን አለ። ኢቨንት ወይ የሆነ ዝግጅት ለማድረግ ስናስብ ዝግጅቱ ምንድን ነው ምናምን ብለው ጠይቀው የተወሰነ ብር ይሰጡናል። እሱ ግን ሁሌ ላይክ እነፍ አይሆንም። ስለዚህ ከኛም ደግሞ በራሳችን ሄደን ላይክ ከሬስቶራንቶች ምናምን ዶኔሽን መጠየቅ ጀምረናል። አዲስ ነገር የጀመርነው ላይክ ቮለንቲር ማድረግ ነው። የተለያዩ ምንድነው እንደ ላይክ ስራ ነው። ስቴዲየሞች ምናምን የሄደን ኢፍ ዴር ኢዝ ላይክ ኮንሰርት ወይም ደግሞ ፉትቦል ላይክ ሬቨንስ ጌም ና ላይክ የኢትዮጵያ ፉትቦል ግን ላይክ የአሜሪካ ፉትቦል ጌም ምናምን ሲኖር እዛ ሄደን እየሰራን ከስምንት እስከ አስር ሰዓት ሊሆን ይችላል። ስራው ከባድ ነው፣ ግን በደንብ ብር ይሰጡናል። ዋናው ገቢያችን እሱ ነው። የተለያዩ መንበሮችንም እያመጣን ቫለንቲር እንዲያደርጉ ላይክ እናበረታታቸዋለን። ማህበሩ በአሁን ሰዓት ሊደግፋቸው ቅድሚያ ከሰጣቸው ፕሮጀክቶች አንዱ በዋሽንግተን ዲሲ እና አካባቢው ያለ በኢትዮጵያን ኮሚኒቲ ሊገነባ የታሰበው የታሪክና የባህል ማዕከል አንዱ ሲሆን በቅርቡ የኢትዮ ኤርትራውያን የሰርግ ባህል የሚያሳይ ለየት ያለ የገቢ ማሰባሰቢያ ድግስ በማዘጋጀት ላይ ይገኛሉ። ሳሮን ኖቨምበር 18 ላይ የኛ ኢትዮጵያን ኤርትራን ስቱደንት አሶሲሽን እና የታውሰን ስቱደንት አሶሲሽን ተገናኝተን ዝግጅት ልናደርግ ነው እና ያ ዝግጅት ደግሞ እንደ ሰርግ አይነት አድርገን ልንደግስ ነው። ያ ሰርግ ባህላችንን ለማሳየት ከሽምግልና ጀምሮ እንሾሽላ እንትን ቀጥሎ እንደ ጥሎሽ አይነት የዛን ሾው አድርገን ልናዘጋጅ ነው። ሪሄርሶስ ኦልሬዲ ጀምረናል። ማህበሩ ሌሎች የተለያዩ ድጋፎችን ለማድረግ ተጨማሪ እቅድ እንዳለው የገለጹት ወጣቶቹ ከዚህ ቀደም ተጀምረው እንደተቋረጡት የኢትዮ ኤርትራውያን ዩኒቨርሲቲ ተማሪዎች ማህበራት እጣ ፈንታ እንዳይገጥመውም ተመርቀው ከዩኒቨርሲቲው የሚወጡ ተማሪዎችም የማህበሩ አባል የሚሆኑበትና ድጋፍ ሊያደርጉ የሚችሉበትን መንገድ እያመቻቹ መሆኑን አጋርተውኛል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።